ይቅር የማይል ሰው ሃይማኖት የለውም። ለምን? እግዚአብሔር የምን አምላክ ነው? ሃይማኖት እግዚአብሔር ነው። እግዚአብሔር ደግሞ የምሕረት አምላክ ነው። ስለዚህ አንተ ጨካኝ ከሆንክ የምሕረት አምላክ ከአንተ ጋር የለም ማለት ነው። ልብህ ይቅር ባይ ካልሆነ እግዚአብሔር ከአንተ ጋር ሊኖር አይችልም። ይኸውላችሁ ያንተን ክፋትም እዚያው ዝም ብሎ እግዚኦ ማረነ እግዚአብሔር አይልም። አይምሩ መቀለጃ አይደለም እግዚአብሔር። ዝም ብሎ አራት መቶ ሆኖ እግዚኦታ ወደ 400 ሚሊዮን ብንቀይረው ይቅር አይልም። እወ ህድግ ወይ ሀድግ ለክሙ እወ ስራይ ወይ ሰሪ ለክሙ የሚለው ዮሐንስ አፈወርቅ በቅዳሴ ታው ይተውላችኋል። ይቅር በሉ ይቅር ይላችኋል። እግዚአብሔር የምሕረት አምላክ ነገም ስንለምነው የሚሰማ ይቅር የምንል ከሆነ ወርቅ አመጋገብ፣ ወርቅ አለባበስ፣ ወርቅ ጋብቻ፣ ወርቅ ንግግር፣ ወርቅ አዳር፣ ወርቅ ውሎ ማለት ኦርቶዶክስ። ይህን ነው ዲያብሎስ ጧትም ማታም አንድ ጊዜ በጦርነት አንድ ጊዜ በመከራ የሚቆጠቁጠን። ይህ ስለሚያስጠላው እናታችን መልከኛይቱ ቤተክርስቲያን በክርስቶስ ደም ያጌጠች ክርስቶስ ሙሽራዋ የሆነላት ሃይማኖት ቀለበቷ የሆነላት ብርሃን የለበሰች የወንጌልን ብርሃን የተጫመች በብርሃኑ መስቀል የምትመረኮዝ እናታችን ቅድስት ቤተክርስቲያን ሲያያል መልካም እናት ማለት ይመስል በዚች ከመኖር በላይም ደግሞ ትልቅነት ይ አይዛብን ከብሮ አለታች ነው ታደረገች። እውነት ለመናገር ምስኪን እንደኔ አይነት ኃጢአተኛ ሰው መሀል ላይ ሊቀር ይችላል እንጂ ቤተ ክርስቲያን ከእግሩ ስር የሚያደርጋት ሰው በፍጹም ሊኖር አይችልም። ሰውን ብትታገር ወይ ትጥለዋለ ወይ ይጥልሃል፣ ወይ በዘመን ወይ በጉልበት ወይ በገንዘብ ታሸንፈዋል። ቤተ ክርስቲያንን ብትታገር ግን ትጥላሃለች እንጂ አትጥላለች። ይህ የትም ቦታ እግዚአብሔርን ጠርቶት እስኪ ያልመለሰለት ሰው አለ? ኢዮብ ነውን? አብርሃም ነውን? ሙሴ ነውን? የእግዚአብሔር ረሃቡን ጽሙ ምንድን ነው ካላችሁ ሰው እንዲድን ለሰው መዳን እንደ ብሉ ነው አላባቶቻችን እንደ ሰነፍ ተቆጥረዋል። አለኛ ለሰው መዳን አይደል የምንሰራው። ለሰው መዳን መስራታችን ግና ሰው እንዳይድን ማድረግ መበተው። ከዚህ ማፈሪያነታችን ማን እንደሚያወጣን እግዚአብሔር ያውቃል። አሁን አትብሎ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበለው ራሱን እያጣ ስለሆነ የማያጸድቅ ሰው እየመጣለት ነው ለሰው በማጣት በግዱ ሊጾም ነው አሁን ማለት ነው። ሰው እንዲሁም ሳያከፍል አይቀርም ቀጥሎ። እግዚአብሔር ይጠብቀን። ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። በተራ ዛሬ አንቺን ልጅ እንብላ ነገ አንቺን እንበላለን ተባብለዋል። የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልን ውለታ እንዲ መችት ብሎን ያውቅ። እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻለን ያህል እንተኛለን፣ ሲከፋን እግራችን እንደነከረ እንሄዳለን። ምን አለ እንደ ከብት ማለት ሲያገቡ ምን አለው? ሳሳ እየሮጠ በዝም ላይ የተኳላ አይኗን የተፈጠረ ጸጉሯን ቀሚስና ጫማዋን ይህን ይገባል። ከዚያ ኋላ ስንት ጉዳት ይገባል። አሁን ዓለምን የሚያጠፋን ሃይማኖታቸው ሳይገባቸው ሃይማኖት እንዲያስረዱ የሚሄብሶች ነ ቤተ ክርስቲያን መከራዋን ያየችው በስራ ፈት ሰው ስራ ፈት ስለሆነ ወንጌልን ስራ መስክ አድርጓታል። አሁን የማታገኘውን አትፈልግ፣ የማትጨርሰውን አትችም፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትሆን። ስለ ነገ በመጨነቅ ዛሬን እናባክናለን፣ ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው ነው። እግዚአብሔር አሁን ሰርተን እንድናልፍ እግዚአብሔር ይርዳ። ስትጨነቁ ሀሳባችሁ ይበተናል፣ ግን ቢበተንም ጸሎታችሁን ግድ የላችሁም አታቋርጡ። ሌላው ደግሞ ሰይጣን ምን ይላል? አንተ ኃጢአተኛ ነህና እግዚአብሔር አይሰማህም ሊላችሁ ይችላል። ኃጢአተኛ ስለሆንክ እግዚአብሔር አይሰማህም፣ ግን ይሰማል። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው የሄደች ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለች? ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች። ችግር እኮ ነው የፈጠረው ልጁ አይደለም፣ እቃ ደፍቷል። ግን ለመድፋትም መብቃት ብላ ትሰማዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ቢመጣ ጎሽ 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 ተብሎ ይታጠባል ማለት ነው። እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይለዋል። ነገ ከዚያ እንደምንናት እናቲቱ እንደምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሁለት ጊዜ ሰይጣን እግዚአብሔርን ያስረሳናል። አንድ ስንበድል ያስረሳናል። አሁን ኃጢአት ስንሰራ እግዚአብሔር እንደው አለቃ እንኳን እግዚአብሔር ጌታ ያለው ሎሌ ይመስላል። አሁን እንደው ምንም እንደሌለን እኮ ነው የምንበድለው። ስንሳደብ አንገታችን እየነቀነቅን
እግዚአብሔር እዚህ ላይ ቆሞ እዚህ ላይ ቆሞ ወይታ እግዚአብሔር እዚህ ላይ ቆሞ አሰልተን እኮ ነው የምንናገር። ስንበድልም እግዚአብሔርን አለው፣ ስንወድቅም እንድናየው አደርገን። ደግሞ ከወደቅን በኋላ ደግሞ ቸርነቱ እንዳይታየን ያደርጋል። ቅዱስ ኤፍሬም ሶርያዊ እግዚአብሔርን ሲያመሰግን ምንድን ነው ያለ? ጌታዬ ኢየሱስ ክርስቶስ ሆይ በኃጢአትና በደም መሃል እንኳን ያለው ብሆን በፈያታዊ ዘማን በግራ ተሰቅለህ የሚያይ ዓይን ስጠኝ ብሏል። ምን ማለት ነው? እሱን እንደማለው ይምረኛል የሚል ልቡና ስጠኝ ነው። ፈልሰስ ብላችሁ ትኖራላችሁ እንደዚህ እንደ እንግዳ ኑሩ እንጂ አንድ ቀን ተጠርታችሁ እንደምትሄዱ ባዳ ሆኑ እንጂ ምን እያለ ነው የሰውዬ እንዳትሉኝ፣ እኔ በምድር ላይ ስደተኛ ነኝ ይላል ዳዊት። እንኳን እኛ ንጉሡ ዳዊት እንኳን ስደተኛ ነኝ የሚሉ የእውነት መስሎ ሁሉንም ረስተ ይሆን? ልጆቻችሁን አጥቷችሁ በቃ ሞት የለም? አሁን ይችን ዓለም ጥላችሁ መሄድ የከበዳችሁ ቱሪስት መሆናችሁ ስለረሱ። አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደ ተዋህ አድርገ ቁጠር። አንተ ጸልየ እግዚአብሔር አልሰማኝም ትላለህ አይደል? ይኸው ሲዮ በአቅም እየለመን አደሉ ይዳው። ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው። እሱ ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለናል። ቆሎ ተደፋብኝ ብለው የሚያለቅሱ ህጻናት እና ስናያቸው አይችን ስልት እናቃታለን እንላለን። ቅዱስ ዮሐንስ አፈወርቅም ይላል ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ? አሁን ዓለምን የሚያፋጀው ምንድን ነው? ለራሱ ክብር መጨነቅ ነው። ሁሉም ሰው የኔ ዘር ታላቅ ነው ይላል። የማን ዘር ነው እንግዲያ ትንሽ? ሁሉም ሰው የኔ ዘር ትልቅ ነው። ሁሉንም ሰው ስሙት፣ እኛ እንደዚህ እንደዚህ፣ እኛ እንደዚህ እንደዚህ። እንዲህ ያለውን ኩራት ነው መተው። የሚፈርስ የሚበሰብስ የባሰም ልናገር ነው፣ የሚተላ የባሰም ልናገር፣ የሚሸት የሰው ልጅ ምን ያኮረዋል ይላል። በሶስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮረሃል? ሰላማዊ ሰው ማን ነው ካላችሁኝ፣ ሰውን ያልበደለ ሰው ነው። በሰው ቂም የማይቋጥ እንዴት ብዬ ቂም ይጥፋልኝ ልንል እንችላለን። የበደለኝ የበደለች ብዙ ነው ልንል እንችላለን። እግዚአብሔር ለአንተ ስንት ነገር ትቶልሃል ነው መልሱ። እግዚአብሔር የሰላሳ ዓመት በደል ከተወለህ አንተ የአንድ ቀን የሁለት ቀን የሶስት ቀን የእህትህን የወንድምህን በደል ለምን አትተውም? እግዚአብሔርን ሁሉ ዕዳ ትቶልሃል። ሰርቀህ ዝም፣ ዘሙተህ ዝም፣ አመንዝረህ ዝም፣ ተሳድበህ ዝም፣ ደብድበህ ዝም፣ እግዚአብሔርን ሁሉ ዝም ብሎ አይተዋል። ምን አለ አንተ የአንድ ቀን የሁለት የሶስት ቀን አንድ ዓመት ይሄን ሰውዬ ከቻልኩት አምስት ዓመት ይሄ ነው። እግዚአብሔር እድሜ ዘመንህን አንተን ችሎ የለም ወይ? ያን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤት ይወጣል? ሰው እስቲ የበደለውን ያህል ቢሸት የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤት ይወጣ ቢጻፍ እዚህ ላይ። ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንበት ወገኖቼ። ኃጢአት ብሰራስ ነው የምትሉት ወገኖቼ? ለእግዚአብሔር ክብር የሚመጥን ምን ጽድቅ ይኖረናል እዚህ ምድር ላይ? እንኳን እኛ ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል ጻድቁ ኢዮብ ምዕራፍ 15። ሶስት ውሸታሞች ተወዳደሩ። የውሸት ውድድር ዋሽቶ ያሸነፈ ይሸለማል ተብሎ ነው። አንዱ ውሸታም ምን አለ? እንዲህ አለ፣ ድንጋይ ወርውሬ ምድር ላይ ሳያርፍ ቀረ አለ አንድ ውሸት። ሁለተኛው ውሸታም ምን አለ? ውሃ ቀድቼ በማንቆርቆሪያ ከዛፍ ላይ አንጠልጥዬ ብሄድ ቅሉን አጣሁት ውሃውን አገኘሁት አለ። ሁለት ውሸት። ሶስተኛው ውሸታም በጣም የባሰው ምን አለ? እንደዚያ ስታደርጉ እኔ የማይቻችኋለሁ አለ። ይህ በጣም አስቸጋሪ ውሸት ማለት ነው። አስቸጋሪ ውሸት ማለት ይሄ ነው። አሁን የፓትርያርኩን መስቀል ወይዘሮ ገሪት በምን ቀርባ ነው ያየችው? እኔ ራሴ ፓትርያርኩን አንድ ቀን አንድ ሁለት ሶስት ቀን ተሳልሜያለሁ በእውነት አግኝቻቸው እግዚአብሔር ፈቅዶ። እንኳን መስቀላቸው እንዲህ ብዬ ሳይ እንዲህ ብዬ ማላያቸው። ወይዘሮ ገሊት መስቀላቸውን ልታሳልም ነው ያየችው? ምን ልታረግ ነው? እንዲህ ያለ ውሸት ሲጫወትብን ማለት ክርስቶስ ስድስት ክርስቶስን እያመለኩ ስድስት ስልሳ ስድስት ብለው የሚጽፉ ለምንድን ነው? እንዲህ ያለ ድንቁርና እግዚአብሔር ይሰውረን በሆነ። አሁን እኔ የቤታችሁ ቁጭ ብዬ ልብሳችሁን አውለቃችሁ አዲያ ትሰራላችሁ ንገሩኝ እንጂ ወይ እንሰራለን ወይ አይሰራም በሉ። አሁን አባን የምታፍሩ ከሆነ አንድ መልአክ እንዴት አታፍሩ? ማፈር አለብን አይደለም? መልአክ ህሊናችን ይህን ስለሚረሳ
አንድ ሰይፍ የመዘዘ እግዚአብሔር ብርሃን የተሳለበት አንዱ መልአክ ብቻ ሰማይን መሰንጠቅ የሚችል መልአክ በፊት ለፊታችን አቁመን ኃጢአት እንሰራለን። ያ መልአክ ደግሞ ይጠብቀናል፣ የትም ስንሄድ አይለየን። በዚህ ጥበቃ ውስጥ ነው የምተዳደረው። እንደውም የሚገርማችሁ እኮ ጠባቂ መልአክ ባይኖር እኮ አሁን አንዳንድ ጊዜ ምስለን እግዚአብሔር ከተወኝ ስንት አመቱ ይላል ሰው። ኧረ ተው፣ እግዚአብሔር ትቶ ነው ውለህ የምትገባ? ለሰከንድ እንኳን ማደር አይቻልም። የፈለገ ነፍሰ ገዳይ ዘማዊ የረከሰ ሰው ቢኖር እግዚአብሔር ያለ ጥበቃ ትቶት አድሮ ውሎ አያውቅም። የሚያምን ኃጢአተኛ ብቻ አይደለም፣ የማያምኑትን ጭምር ጠባቂ መልአክ አላቸው። የማያምኑትን ጭምር እግዚአብሔር ይጠብቃቸዋል፣ ጠብቆ ያሳድራቸዋል። የሰይጣንን አንድ ቀን አንድ ባይታዊ አግኝቶ እንዲገፍቶ ገደል ሊወረውረው ሲል ሞኝ አንተ ባታዝልኝ እኮ እግዚአብሔር ፍጥረት የሱ ፍጥረቱ ስለሆን እኮ አያጠፋኝ ብሏል። ሰይጣን ራሱ ማለት ነው። ሰይጣንን እግዚአብሔር ይጠብቀዋል አይጠብቀው? ሰይጣንን ይጠብቀዋል ማለት ይመስላችሁ? እንዳይጠፋ ይጠብቀዋል። እንዳይጠፋ መቼስ ማለት ነው። ፀሐይም እኮ ላቅሞ ሬንን እርኩስ አንድ እንደው አቃጥዬ ርር ላድርገው ብላ ነበር። አይታየው ሲቀጣ ይኑር እንጂ በአንድ ቀንስ አይጠፋም ብሏል። በእውነቱ ማለት ነው። ሰይጣን እንኳን እግዚአብሔር ሳይፈቅድለት ውሎ ማደር አይችልም። ያ ማለት ምን ማለት ይመስላችኋል? እንግዲያማ እግዚአብሔር ፈቅዶለት ከሆነ ሰይጣን የሚኖረው እንድንሳሳትም እግዚአብሔር ፈቅዷል ማለት ነው። ደግሞ በሉ ደግሞ እንደዚያ ማለት አይደለም። ደግሞ እግዚአብሔር ፈቅዷል እንዲኖር አሰናብቶታል፣ ለገዛ አይምሮ አሳልፎ ሰጥቶ ሰይጣንን እንኳን በረዴቱ ባይሆንም በኃይሉ ግን ውሎ እንዲያደር ያሳድረዋል። እግዚአብሔር ባይፈቅድ እንኳን ተመልከቱ፣ እግዚአብሔር ሳይጠብቀው እንኳን ሰው ሰይጣን ማደር አይችልም። በአንድ ቀን መጥፋት ይችላል፣ በአይነ ማቱ ይመለከተው ማለት ነው። እነዚህ ሁሉ የሚያስተዳድር ማን ነው ካላችሁኝ፣ እግዚአብሔር በሉስ በሉ እንጂ። ስለዚህ እንዲህ አድርጎ ጠብቆ እና እንደውም ልንገራችሁ፣ ቅዱስ ኤፍሬም የሚለው ምንድን ነው? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ አጋንንትን እንዳላያቸው ስላደረግከኝ አመሰግናለሁ። አጋንንትን እንዳላቸው አሁን ተመልከቱ። አንዱ ሰይጣን ብቻ ይሄንን ወይ ይሄንን ዋርካ የሚያል ቢሆን ምሳሌ ኖረ ከዚህ ሊረዝም ይችላል። ይሄን ዋርካ የሚያል ቢሆን በአይናችን እንድንሳሳት የሚያደርግ አንድ ሰይጣን አለ። ለጆሮአችን የሚላክ አንድ ሰይጣን አለ። በአፍንጫችን ያልተፈቀደ ሽታ እንድናሸት የሚያደርግ አንድ ሰይጣን አለ። ለእጃችን የሚላክ አንድ ሰይጣን አለ። ለአንደበታችን ይሄ ሁሉ ሰይጣን ከቦ እንድታዩ ደንግጣቸው አትሞቱ? እንኳንም አላየናቸው ማለት ነው። በእነዚህ ሁሉ መሃል እኛ እንተኛለን፣ ሰይጣን አይተኛም። እኛ ይደክመናል፣ ሰይጣን አይደክመውም። እኛ ይርበናል፣ ሰይጣን አይርበውም። እኛን ያመናል፣ ሰይጣን አያመውም። እኛን ይበርደናል፣ ሰይጣን አይበርደውም። እኛን ይሞቀናል፣ ሰይጣንን አይሞቀውም። ይገርማል እኮ። አሬ አንድ ቀን ለምን አጥፍቶን አያድርም ሲባል እግዚአብሔር በመላእክት ስለሚጠብቀን። ስለዚህ እግዚአብሔር ሌሊትም ቀንም ይጠብቀናል። በእውነቱ ነው። ናሁ እይደቅስ ወይ ነጉም ዘያቅቦ ለእስራኤል እስራኤል ዘስጋን የሚጠብቅ እስራኤል ዘነፍስን የሚጠብቅ እግዚአብሔር አያንቀላፋም። ሃይማኖት ማለት ራሱ ይህንን ዓለም ማባልቦ ሀበቦ ፈጥሮ በረዴት የሚጠብቅ እንቅልፍ የሌለበት በባህሪው ሞት በመንግስቱ ሽረት የሌለበት ትጉ እግዚአብሔር አለ ብሎ ማመን እና ለዚህ ታምኖ መኖር ነው። ይህ ነው ሃይማኖት ማለት። እግዚአብሔር እንዴት እንደሚጠብቀን ልብ ብላችሁ አስተውሉ። ከማይፀን ጀምሮ አድርጎ እንዴት እንደሚጠብቀን ከአባታችን ወገብ ዘር ከእናታችን ማህፀን ደም ከፍሎ ያንን አርግቶ እናታችን የበላችው ተጭኖ እንዳይገለን የጠጣችው አንዝዞ ትን ብሎ እንዳይገለን የሚጠብቀን ማን ነው የሚለይ ይመስላችኋል? እግዚአብሔር ነው። በማህፀን ጀምሮ የሚጠብቀን አሁን ለህፃን ልጅ በጨው እንጀራ ለስድስት ወር ልጅ ብታጎርሱት አይገለውም? ይገለዋል። ግን እናቱ በጨው እንጀራ እየበላች ማህፀን ሳለ አይሞትም። ለምን ይመስላችኋል? እግዚአብሔር እየጠበቀው ነው። በእውነቱ ማለት ህፃን ልጅ ከተወለደ በኋላ መንፈቅ አመት እስኪሞላው ድረስ ይቺ ነጠላ ራሱ አፍና ትገለዋለች። ግን የእናቱ ሆድ ለምን አፍኖ አልገደለውም? እግዚአብሔር ስለሚጠብቀው ነው። ስለዚህ ቅዱስ ዳዊት ምን አለ? በእናቴ ማህፀን ጀምሮ አንተ አምላኬ ነህ፣ እምከርሰሜ አንተ አምላኬ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ ብሎ የተናገረ ለዚህ ነው። እግዚአብሔር እንዲጠብቆ ያሳድገናል። ብዙ ጊዜ ህፃን እኛ ስንወድቅ ቶሎ እንሰበራል። ህፃናት በየቀኑ እየወደቁ ለምን አይሰበሩ ይመስላችኋል? አይገርማችሁም? መቼስ ሳይንስ መልስ አያጣም። ቁመታቸው ቅርብ ስለሆነ ከቅርብ እየወደቁ ነው ሊል ይችል ይሆናል። መቼስ አይታወቅም ማለት ነው። ግን አንድ ነገር የምትዙልኝ ግን ሰው በራሱ ቁመት ልክ ሲወድቅም ኃይል አለው ባጭሩ ማለት ነው።
በራሱ ቁመት ህፃኑን በራሱ ቁመት ልክ አይላለው። ለራሱ ቁመት የሚበቃ ክብደት ስላለው ወድቆ አለመሰበር አይችልም። እንቁላል እዚህ ወድቆ አይደል እንደሚሰበረው? ለምንድን ነው ታዲያ እንደዚያ የሚሆን ሲባል እግዚአብሔር ስለሚጠብቅ፣ ህፃናትን የሚጠብቃቸው እግዚአብሔር ስለሆነ ሳናውቅ የሚጠብቀን። አባ ጊዮርጊስ ዘጋስጫ ደግሞ እናት ልጇን ትታ ወደ ገበያ ብትሄድ እናቱ ገበያ እንደሄደች ልጁ እባብ ቢጨብጥ እናቱ እስከምትመጣ ድረስ እባቡ ልጁን ሳይበላው ይቆያል። የህፃኑ ደግነት የእባቡን ተንኮል ይሽራልና ማን ሲባል በእነዚህ ህፃናት ላይ አድሮ እግዚአብሔር ስለሚጠብቅ ነው። ስለ እግዚአብሔር የማይተወን የሚጠብቀን፣ የሚረዳን፣ የሚመግበን ይህንን ዓለም ሁሉ የሚመግብ ቸሮ አምላክ እግዚአብሔር ስሙ የተመሰገነ። ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ሲያገባ መዋሸት፣ ሲምን ሲል መዋሸት፣ የሌለውን አለኝ ማለት፣ ሳይደርስ ደርሻለሁ ማለት። ውሸትን ደግሞ እንደ ቀላል ታወታላችሁ። የመርዝ ትንሽ እንደሌለው የኃጢአት ትንሽ ነው። መርዝ ከሆነ ይገልሃል፣ ኃጢአት ከሆነም ይገልሃል። ስለዚህ ውሸትን ሰው ዛሬ አቅሎታል። ኃጢአት የሚመስለው ወይ መግደል ወይ ዝሙት ብቻ ነው የሚመስለው፣ ወይ መስረቅ ነው። መዋሸት ትልቅ ኃጢአት ነው። እግዚአብሔር እውነት ነው። እንዲያውም እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ቀጥታ ትግል የሚገጥም ሰው ውሸታም ሰው ነው። እግዚአብሔር እውነት ነው። አትዋሹ፣ እውነተኛ ሁኑ። የሌላችሁን አለኝ አትበሉ፣ ያላችሁን የለኝም አትበሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስመ ሐሰት ርእሰ አመጻ። ሐሰት የክደቱ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት ፍጹም ነውር ነው በሆነቱ ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለሁሉ ክቡት የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን እንደ መነኩሴ፣ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈንነውን፣ በመመስወት የሸፈንነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። የሌላችሁን አለኝ አትበሉ። እዛው ጋር ለመኖር ብላችሁ ድቁና ሳይኖር አለኝ አትበሉ፣ ውሸት ነው። ሴቱም ድንግልና ሳይኖራችሁ ነኝ ብላችሁ በተክሊል አታው፣ ውሸታሙ የምትዋሹትን ማለት ነው። የማያቷሹትን አላልኩ። እንዲህ ማድረጋችንን መተው አለብን። እግዚአብሔር ይቀለዳል? እግዚአብሔር ይዘበትበታል? አይዘበትበትም። ሳንታረቅ የታረቅን ምስል ማስቀደስ ውሸት ነው። ስለዚህ ውሸታም አትሁኑ ለማለት እንደ ሕፃን ሁኑ። እንደ ሕፃናት እውነተኞች ያድርገን እግዚአብሔር። ትዳርን የሚጠብቀው እግዚአብሔር። ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባል ነው። መጠበቅ መሰደድ። ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደድለታል። እንደ ቆብ እንደ ምንኩስና እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር፣ የቤተ ክርስቲያን ሰንሰለት ስለሆነ አሁን እንዲሁ ከእናንተ መካከል ለትዳሩ ይሰደዳል። እንኳን መሰደድ በስድብ የምትፋቱ እኮ ናችሁ። እናንተ ማፈሪያ ሁላ እኮ ነው ያለው ሰው። በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ኖሩ። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ። ፈተና ማምለጫው መንገድ ዋናው ጸሎት ነው። በእውነቱ ማለት የሚጸልይ ሰው ከአጋንንት ተንኮል ተጠብቆ መኖር ይቻለዋል። ህሊናውን መጠበቅ ይቻለዋል። ዲያብሎስ የህሊናን ብክነት ሳይጠቀም ወደ ሰው ልቡና መግባት ይቻለዋል። ሰው ውድ ገንዘብ ነው ወገኖች። ሰው አታችሁ ገንዘብ ከምታተርፉ ገንዘብ ቀርቶባችሁ ሰው አትርፉ። ሰው ገንዘብ ይሰጣችኋል። ሰው ልዩ ገንዘብ ነው። መድኃኔዓለም በዚህ ዓለም የኖረ ሰው ለመሰብሰብ ውሃ የሌለው ወንዝ፣ እንጀራ የሌለው መሶብ፣ ጡት የሌላት እናት ያው ካጣች ግን ትጠቅማለች፣ ፍሬ የሌለው ዛፍ፣ ሰይፍ የሌለው ሰገባ ይጠቅማል? ምን ይጠቅማል? ትጥቅ የሌለው ወታደር አሉ። የወታደሮችም በምን ይዋጋል? በምንም አይዋጋም። ቃለ እግዚአብሔር የማይዝ ክርስቲያን እንደዚያ ነው።
ሰናፍጭ ስትተከል ከወስር ያለውን ውሃ እየተሻማች እየተመገበች ማዕድኑን እየተመገበች ሌላውን ዛፍ ትነቃቅለዋል። የእግዚአብሔር ቃል በልቡናችን ስር ሲሰጥ የኃጢአት ዛፍ እየተነቀለ ይሄዳል። ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚነቅፉ ከእኛ ቤተክርስቲያን ውጭ የሆኑ አንዳንድ ሰዎች ምን ይላሉ? ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕፃናትን ለምን ታጠምቃቸዋለች? መጀመሪያ እምነት መቅደም አለበት ይላል። ለመሆኑ የሕፃንን ያህል የሚያምን ሰው አለ? አይጨነቅ። ለዚህ ዓለም አትጨነቁ፣ ለሰማይ መንግሥታችሁ ተጨነቁለት። የሰማይ መንግሥት ስትፈልጉ የምድር መንግሥት ይሰጣችኋል። የሰማይ ሰላም ስትፈልጉ የምድር ሰላም ይሰጣችኋል። የሰማይ ሀብት ስትፈልጉ የምድር ሀብት ይሰጣችኋል። ስለዚህ ለዚህ ዓለም አትጨነቁለት ለማለት ጉድጓድ ውስጥ የሚኖር ሰው ፀሐይን ማየት እንደማይችለው ሁሉ የገዛ ክብሩን የሚያይ ሰው የእግዚአብሔርን ብርሃን ማየት አይችልም። የሚፈርስ የሚበሰብስ የባሰም ልናገር ነው የሚተላ የባሰም ልናገር የሚሸት የሰው ልጅ ምን ያኮረዋል ይላል ሲራክ ነው ያለ። በሦስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮራል? እውቀቱን ስንኮራበት ምን ትፍከ ዘይነስ አይከም ካልህ ተምረህ እኮ ነው። የበላይ መምህር እኮ አለብህ፣ አስተምሮሃል እኮ። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠህ እግዚአብሔር ነው የሚመሰገኑ። ብትሰጥ እግዚአብሔር የሰጠህን ነው፣ ብትናገር እግዚአብሔር ያናገርህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያለ እየኮራን ነው መኖር ያቃተን። ሕፃናት አይዋሹም። አሁን ሕፃን ልጅ እናት ወቤቱና ሰው ሲመጣ የለችም በል ብትለው ምንድን ነው የሚለው? እናት አለች የለችም በል ብላኛለች እንጂ አለች ነው የሚለው። ይህንን ነው ተመልከቷ። እውነተኛ ነው ሕፃን፣ እውነተኛ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ሲያገባ መዋሸት፣ ሲምን ሲል መዋሸት፣ የሌለውን አለኝ ማለት፣ ሳይደርስ ደርሻለሁ ማለት። ውሸትን ደግሞ እንደ ቀላል ታወታላችሁ። የመርዝ ትንሽ እንደሌለው የኃጢአት ትንሽ የለው። የኃጢአት ትንሽ የለው። መርዝ ከሆነ ይገልሃል፣ ኃጢአት ከሆነም ይገልሃል። ጋር ይሁን እስመ ሐሰት ርዕሰ ዓመፃ፣ ሐሰት የክደት ሁሉ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት፣ አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ እየዋሻል፣ ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን እንደ መነኩሴ፣ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈነውን፣ በመመስቆት የሸፈነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በእሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። ለምንድነው ግን እንዲህ ልባችን የደነደነው? አሁን ክርስቶስ ሞተ ቢሉ ሰው አለቅስ? ኃጢአቱ አያስለቅሰው? ምን አይል? እና እንባን እንዴት ማግኘት ይቻላል የሚል ሊቃውንቱ በጣም ብዙ ተመሳጥረውበት አመስጥረውበታል። ሳይጸልዩ መዋል ቀኑን እኔ በሰላም የመኖር ስልጣን አለኝ እግዚአብሔር አታስፈልገኝም ማለት ነው። ማታ ሳይጸልዩ ማደር ሌሊቱን እኔ ራሴ የበቃዋለሁ ለሌሊቱ ጥበቃ አንተ አታስፈልገኝም ማለት ነው። ሲበሉ አለመጸለይ ምግቡ ጤና እንዲሆነኝ ራሴ ማድረግ እችላለሁ አትባርከው ማለት ነው። ሳይጸልዩ ማግባት ትዳሩ እኔ ራሴ የበቃዋለሁ ግድ የለም እግዚአብሔር አትምጣብኝ ቤት ማለት የኮን ሆኑት አትጨነቁ። አሁን ስንጸልይ ሁሉ ጸሎቱ በሙሉ የሚያልቀው በጭንቀት በጭንቀት። ለዚህ ነው የሰኞ ውዳሴ ማርያም ደርሰን ዮሐንስ ወንጌል ደርሰን የምናገኘው። ለምስሉ ጸሎቱ ውስጥ በጣም ብዙ ጉዳይ አለ። የዛሬ ሳምንት ምንድን ነው? ለገሌ የምከፍለው ብር ምንድን ነው? ወደፊት የምኖር ከየት ነው? ከማን ጋር ልኖር ይችላለሁ? ለገሌ በቀደም ተከናንበኝ የደምንኖ ጸሎት ለእኔ ሁሉ ሪፖርት ምንቀርቦ ማለት ልጅ የሚሰጥ ማን ነው? እግዚአብሔር ካልሰጠ መከነች ተብላ የምትፈታ በምን ደዋል? እሷ ልጅ ትፈጥራለች ነው። ስለዚህ በምክነት ምክንያት መፋታት ኃጢአት። የግድ እግዚአብሔርን የግድ ልጅ ስጠኝ ብሎ ትግል መቅጠም አይገባል። እግዚአብሔር ልጅ ያልሰጠ ወይ ልጁ ስለማይጠቅም ነው ወይ ጊዜው ገና ስለሆነ ነው። ይህን ማመን ይገባል እንጂ በመካንነት ምክንያት ትዳር አይፈተን። የመጋባት ዓላማው መዳን እንጂ መውለድ አይደለም። ኦርቶዶክስ ባል ታበዛለች ይችላል፣ ግን ራሱ ምን ያደርጋል? የኤች አይ ቪ ቀን ብሎ ያከብራል። አይገርማችሁ? የኤድስ ቀን እየተከበረ የመላክ ቀን አይከበርም ይባላል። እግዚአብሔር ቢዘገይም የሚቀድመው የለም። ለቀና ነገር ይቆርጠዋል፣ የተጣመመውን አይቶ ለእሳት ያደርገዋል። ግን ዛፉን ሲተክለው ግን ጠማማ ሁን ብሎ ወስኖበት አይደለም። እግዚአብሔርም መጨረሻቸውን አይቶ ቅዱሳንን መረጣቸው እንጂ መርጦ ፈጠራቸው ማለት አይደለም። ሁሉም ሰው የዘራውን ነው የሚያጭደው። እንደዚያ ቢሆን ኑሮ ሎቱ ስብሐት እግዚአብሔር በኃጢአተኞች ሊፈርድባቸው አይገባቸውም ነበረ። ለምን? ስላልመረጣቸው ነዋ ቅዱስ መሆን ያልቻሉ እንላለን። ግን ሁሉም
ሰው እንዲመረጥ የተገባ ሆኖ ቢገኝ መጨረሻውን አይቶ እግዚአብሔር ይመርጠዋል። መመረጥ ብቻ ደግሞ አያድንም፣ መመረጥን ማጽናት ይገባል። ቅዱስ ጳውሎስ መመረጣችሁን ታጸኑ ዘንድ ከፊት ይልቅ አሁን ትጉ ብሎ እንደተናገረ እኔ ራሴ አንድ ነገር ደብረ ሊባኖስ ደና እጅ አንድ ጊዜ መጀመሪያ ሄድኩለት ተክለ ሃይማኖት ገድላቸው ከተለበሱበት ቦታ ቁባ ማያድም ተባ ስ ያለ ጊዜ አንበላም አለ አንበላም ብለ ዝም ብለው ኩቻል ገዝተ መብላት እንችላለን። ቆሎ ሊጣስ ያሉ እናት ነበሩ። ከአዲስ አበባ ምትን አንበላም ለምተኝ ሁለት ሰዓት ተኩል አንዱ ስድገበጥ መጣ። ለምንድን ነው ቆማችን ተኝ? እኛ ቆማችን ተኝታን ብለን አልተናገር ንፍሮ ሰጣን ገልተናል። ማንም ሰው እንዲሆን ጅሰሮ ዘማዊ ቢሆን ንጹ ቢሆን ተክለ ሃይማኖት ተመጦ ማያሰል ያውነት አሁን እዚህ የተሰበሰበው ሰው ሁሉ በረዴታቸው የሰበሰቡት የተክለ ሃይማኖት ገድል ከተደበበት አጋንንት ስልጣን የላቸው። ይህን ጥንቆላ ምናምን እንዲህ አንድ አገር ስራ የሚፈቱ አገር አሉ። አትድከሙ። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምራት ገ እንጀራ ይሰጧቸዋል፣ ጤና ይሰጧቸዋል። እንደ ወንድም ባልንጀራ ናቸው፣ እንደ አባት ቅርብ ናቸው፣ እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናል። ተክለ ሃይማኖትን የሚመስል ደስ የለም። በሆነ ዘባን ከመሰማይታ ጸሎቱ ውሂት ከመማይ ውሂት ዘይነት ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማይታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደለም፣ ብዙ ሰው መልአክ ናቸው። በዓለም ላይ ያሉ ሰዎች በሙሉ አሁን እምነት የሌላቸውን ጨምሮ የህሊና ውድቀት የጀመራቸው የሰውነት ክብር በቁሳዊ በቁስ ክብር ተመጠጠቀ። ቁስ ከሰውነት ስለበለጠ ማግኘት ከመገኘት በለጠ። ተመልከቱ፣ አሁን ሰው ስለ ማግኘት ነው የሚጨነቀው እንጂ ስለተገኘበት ክብር ማሰብ ነው። በሬ ለማንም ጠብቶ የሚያርስ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምዳን በሬ አይደለም። ምንድን ነው ሰው? እዚህ ሰው ነው ይበሉላቸ። ሰው ነኝ ተጎንብሰስ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆነ ለምን አልተጎነበስክ? የሰማይ ሀገር አለ ቀና ብለ የተፈጠርከው ለዚህ። ውዳሴ ማርያም ስታቋርጡ እመቤታችን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ ያውቁት። ከጸለያችሁ ግን የእናቱ አደራ ሰጥቷችኋልና ሞትም አይነጥቃችሁ፣ የምትፈልጉት ነገር ሁሉ ታገኛላችሁ። እሱን ነው የምላችሁ። የመጨረሻ እመቤታችን የነጻነት ደብዳቤያችን፣ የነጻነት እናታችን ናት። እስኪ የነጻነት እናታችን በሉ። የምን እናታችን ናት አልኳችሁ? አቤት የነጻነት እናታችን። ነጻነት እንግዲህ ተመልከቱ፣ ሰው ዕዳ ይኖርበታል። ዕዳ በምን ይታወቃል? በሉ እስኪ አንድ ይዞላችሁ። አቤት በደብዳቤ ይላሉ አባቶቻችን። በምን ይታወቃል? እገሌ ይሄን ያህል ወርቅ ተበድሯል። የነበሩ ሰዎችን ነገሌ፣ የነበሩ ገሰዎችን ነገሌ፣ የነበሩ ሰዎችን ነገሌ ተብሎ ይጻፋል። ዲያብሎስ ዕዳ ጽፎ አኑሮብን ነበረ። ሁለት ዕዳ፣ አንዱ በዮርዳኖስ አንዱ በሲኦል። በዮርዳኖስ የተቀበረውን ጌታ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጠፋለን። በሲኦል ያለውን ደግሞ በዕለተ ዓርብ በአጸደ ነፍስ ገብቶ በርብሮ ደምስሶ አጠፋለን። ወደምሰሰ መጽሐፈ ዕዳን አለ ቅዱስ ጳውሎስ። የዕዳ መጽሐፋችን ደመሰሰልን። ስትጨነቁ ሀሳባችሁ ይበተናል። ግን ቢበተንም ጸሎታችሁ እናት ሕፃን ልጇ ጭቃ ሲያወቃ በጣም ታቅፈው የሌለ ታቅፈው የምትኖረው ባረከኝ እኔን ከሰማይ ለመዳ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋል? በደል ጥፋቴ ወይም ስኳር ቢደፋንም ሳታ ለዚህ በቃል ይዛይ ልጅ ብላ ትሰማዋለች። ጠባይን ጠርተኝ ብቃ ደፋል ግን ለመድፋት መብቃት ብላ ትሰማዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋት እስከዚያ ድረስ ግን ጭቃ ተቀሳይኖረኛ እንድ በጎነ እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸርነት በጅ ነገ ከዚያ እንደምድናት እናቲቱ እንዲያምትለው እንደምታጥበው ስለምታውቅ ነው።
እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመር እንደምንጨርስ ስለሚያውቅ ነው። ቃል ኪዳን ባለበላይ ዋና ፈሪ ሰይጣን ነው። ገንዘብ ክብር ሆነው አንድ ናቸው። ገንዘብ ክብር ሆነው አንድ ናቸው። አሁን መብራት የለም እንጂ ያሳያችሁ ነበር። መብራት አብርቼ ጥላ አለ። ጥላውን ስከት መብራቱ በኋላዬ ነው። ልብ በሉ፣ መብራቱ በኋላዬ ነው። መብራቱ በኋላዬ ሲሆን ጥላዬ በምን ይሆናል? አቤት ጥሩ። ጥላውን ስከተለው ምን ይላል? አቤት እሺ። አሁን ሳ ብሮጥሳ መሮጥ ስሮጥሳ መሮጥ በሉ እንጂ አሁንም ስሮጥሳ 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 መጨረሻ ልብ መፍረጥ ይውላችሁ። እሺ አሁን ደግሞ ተመልከቱ፣ ፊቴን ወደ መብራቱ ዙር ስዞር ደግሞ ጥላው በየት ይሆናል? አቤት እሺ። አሁን ወደ መብራቱ ሰር ጥላው ምን ያደርገኛል? አሁን ስሮጥሳ ስሮጥ ገንዘብ እንደዚያ ነው። ሲንቁት ምን ያደርጋል? ይመጣል። ሲንቁት ይመጣል። ስትከተለው ግን ልብ ፍርጥ አይሞላም። ገንዘብን የሚያድንስ አያገኛት። ክብርም እንደዚያ ነው። ዘያሐስሶ ለክብራት ይጎይ ያእምን ይሁን አረጋዊ መንፈሳዊ ክብርን ክብሮችን ወይም ክብራትን የሚፈልጋቸው ሰው ከሱ ይሸሻሉ እንደ ጥላ ማለት ነው። ክብርም ሲሸሹት ይመጣል። ሲሸሹት ደግሞ ሲያድኑት ደግሞ መሸሽ። ገንዘብ እንደዚህ ነው። አሁን የኛ ቤተሰብ አላወቅበት። ሀብታም ለመሆን ራሱ ሀብትን መናቅ ነው መንገዱ። አልገባውም። ደግሞ ሰው ተንኮለኛ ሆኗል። አሁን የዚህ ዓለም ሰው ራሱ ምመኑ አሁን ቀላል ሰው መስሏችኋል። በጣም ተንኮለኛ ነው። ምን ያደርጋል መሰላችሁ? አባ እንደ ይችን 200 ብር እንደ ላን 200 ብር ናት አይልም። ዝም እንዲያርጎ ነው ብሩን ደግሞ አውቆ ዝርዝር ያደርገዋል። ከዛ በዚህ ሙልት ያለ ሲሆን 20 ሺህ ይመስለዋል ማለት ነው። ይችን ለአንዳንድ ነገር እንደው ለአንዳንድ ነገር እንደው ለአንዳንድ ነገር ሲለው እውነት መስሎት ቀበል ሲያደርግ ሂዶ ሲያቤት 200 ብር። ቆይ ችግሩ ሰውየው ተስገብግቦ መቀበሉ እንዳይመስላችሁ። ሰዎቹ ከዚያ በኋላ ምን እንደምታውቃለች? አይ ይቺ መነኩሴ የገንዘብ ወዳጅ ናት ማለት ነው። በጊዜ መሸሽ ነው ይላል ማለት ነው። ፈትኖ ማለት በጣም ተፈታት። ሰው ዱርዬነቱን ጨርሶ ነው ወደኛ የሚመጣው ማለት ነው። ጨርሶ ሲሰለቸው ነው እኛን ሊፈትን የሚመጣው ማለት ነው። ሰይ ምን ማድረግ አለብን? ሰው አልፈልግም ካሉ ግን እኔ ጥሩ አባት ናቸው ይላል ማለት ነው። ከዚያ በኋላ ታዞ ይሰራል፣ የሚበላ ይሰጣል፣ ልብስ ይሰጣል፣ ቤተክርስቲያን ያገለግላል። ምክንያቱም አሁን ሌባ አሰልችቶታል። ህዝቡን ራሱ ምን ያደርግ ማለት ነው። አስመሳዩ አሰልችቶታል። በቆብ የሚያጭበረብረውም በዝቷል፣ በቀሚስ የሚያጭበረብረውም ገዝቷል፣ በዝቷል። በእውነቱ መርካቶም ቆብ ይሸጣል ገዝቶ ዝም ብሎ ቁብ አድርጎ እግዚአብሔር ይባርክሽ ወለተ ማርያም፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ እናቴ፣ እግዚአብሔር ይባርክሽ። ፍዳ ሆኗል። በቃ ፍዳ ብትለፋ ብትለፋ መረብህን በቀኝ ካልቀርቀ ብር አታገኝ። ምመኑ አሁን ደግሞ ልቡን እየመለሰው ነው። እግዚአብሔር ይመስገን ጨርሶ የመለሰው በእውነቱ ማለት ነው። የሌባ መጫወቻ አይሆንም ነገ ከነገ ወዲያ። ምክንያቱም ለምንድን ነው ይህን ቃለ እግዚአብሔር እያወቀ መከራም እያስተማረው ነው። ሰው ቸግሮታል፣ አልታወቀም። ከክርስቶስ ጋር ብንሆን ግን ይመጣል። ነገር ግን ቄስ ገንዘብ ፍለጋ ከወጣ በወጣበት ይቀራል እንጂ ገንዘብ አይገኝም። ገንዘብን ሲጥሉት ይመጣል። ይሁዳ ፈለገው፣ ምን አደረገው? እዞት ጠፋ፣ እዞት ጠፋ። በእውነቱ ማለት ነው ገንዘቡን ፈለገው። ያችን 30 ብር ጌታው የሚሰጠውን ያን 30 ብር ስጠኝ ቢለው መድኃኒዓለም እንኳን ሳንቲም ደሙን የማይከለክለው ስጠኝ። አሁን ያን እኮ ሳይሸጥ እኮ አይ ጌታ እኔ 30 ብር ጾሩ ሆኖብኛለሁ ስጠኝ እዚህ ልቆንጥር ቢለው እኮ ሙላውን ከረጢቱን ውሰደው ይለው ነበር። ስግብግብ ስለሆነ ግን እዞት ጠፋ። አይደረስም፣ አይደረስ። ዘመኗን በሙሉ ራሷን ሽጣ የነበረች ሴት ራሷን የሸጠበችበትን ሳንቲም ሽቱ ይዛ ጌታዋ ጋር ስትገናኝ ዘመኑን ሙሉ ከጌታው ጋር የኖረ ሰው በሰላሳ ብር ራሱን አጣ። ከዚህ በላይ ክስረት አለን? ሳንቲም አግኝቶ ክርስቶስን ከማጣት በላይ ምን ክስረት አለ? ሳንቲም አገኘ፣ ክርስቶስን ግን አጣ። ይህ በጣም ችግር ነው። ዓለም ይቻለም ማለት በእውነቱ ማለት እንደም እንደሚያርድ በሬን እንደሚያርድ ስጋራጅ ናት። ጨውን እያላሱ በሬውን እንደሚያርዱት ሳንቲም ታቀርብልናለች፣ ክርስቶስን ትነጥቅናለች።
እንዲገሉ ሰዎች ያስፈራሯችሁ እንደሆነ ደግሞ እንዲህ ብላችሁ አስቡ። ሥጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውምና። ነፍስንም ሥጋንም አንድ አድርጎ በገሃነም መቅጣት የሚቻለውን እርሱን ፍሩት። በሥጋችሁን የሚገሉትን ግን አትፍሯቸው። አንድ ቀን ሊገሏችሁ ሁልጊዜ አይገሏችሁም። በሥጋ ቢገሏችሁ በነፍስ አይገሏችሁም፣ በምድር ቢገሏችሁ በሰማይ አይገሏችሁምና እንዲህ ያለውንም ቢሆን አትፍሩ። ሙቶ የቀረ ክርስቶስ አለን? የለም፣ እሱ ተነስቷል። ክርስቶስ ሞቶ እንዳልቀረ ክርስቲያኑ ሞቶ አይቀርም። ሞት ወደ ክርስቶስ የምንሄድበት መንገድ ሆኖ ተለውጧል። በክርስቶስ ሞት አሁን ሞት ለክርስቲያን መንገዱ እንጂ መፍሪያው አይደለም። ስለዚህ አትጨነቁ። ጭንቀት ጸሎትን ያስተጓጉላል። እምነት መጉደል ነው እንዲህ ያለው ነገር። አሁን ክፉ ሰው ራሱ ወደ እናንተ እየሮጠ ሲመጣ አፋችሁን ገጥማችሁ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ ካላችሁ ሊፈጠፍጣችሁ የመጣው ሰውዬ ደህና ሰነበታችሁ ብሎ ይመለሳል። እውነት ይህን የምነግራችሁ ማለት ነው። አፋችሁን ገጥማችሁ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ ይሄ ቀላል ጸሎት እንዳይመስላችሁ ማለት ነው። ናፍቃችሁት የሰነበታችሁትን ዘመድ ራሱ ገና ከሩቅ ሲታዩ ሩጣችሁ ለመሳማት ትችግሩ ስትሄዱ ወደ እሱ እግዚኦ ማረነ ክርስቶስ እያላችሁ ነው ማለት በልብ ማለት ነው። ወደ የትም ቦታ ስትሄዱ እግዚኦ ማረነ ክርስቶስ፣ ስትሳፈሩ፣ መኪናም ስትሆኑ፣ ስትተኙ ራሱ አሁን እንቅልፍ ራሱ እምቢ ብላችሁ አልጋችሁ ላይ ገደም ብላችሁ ጭንቀቱ ሁሉ ሰው እንቅልፍ፣ አንዳንዱ ሰው ድህነቱ፣ አንዳንዱ ሰው ሆዱ፣ አንዳንዱ ሰው ቅናቱ፣ አንዳንዱ ሰው ምቀኝነቱ፣ አንዳንዱ ሰው ፍርሃቱ እንቅልፍ አላስወሰደው ብሎ ይደዛል። ስለዚህ እንቅልፍ አልወስዳችሁ ካለ ገደም ብላችሁ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ ካላችሁ እንቅልፍ ይሰጣችኋል። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ይላችሁ። እሷ ስላለችን ይበቃል ምንም ነገር። እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመይት ይውላል የተባለ ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክ ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል፣ ክርስቶስን ለልብሳለ። ለምግብ ይበቃል፣ የህይወት እንጀራ ልጅ ማለት ነው። ለሁሉን ይበቃል፣ ይበቃል። ለጥበቃ ይበቃላት፣ መልካም እረኛ ልጅ አላት፣ እሷ ይበቃል። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን። መጸለይ ካለብን እሷ ነው። በኃጢአት የመረረው ህይወታችን ራሱ ሊጣፍጥ እንዲችሉ ጥንተሰ ማርያም በልቡናችን ያደረች። የሰው ልጅ የህሊና ውድቀት የመጣበት ሶስት ጥያቄዎችን ባለመመለሱ ነው። ሶስት ጉዳዮችን ምክንያት አድርጌ ያነሳለሁ ያለው ሶስት ጥያቄዎችን ባለመመለሱ ነው። የመጀመሪያው በምድር ላይ የሚኖር ሰው ለመባል የሚበቃው እነዚህን ሶስት ጥያቄዎች ሲጠይቅ ነው። አንደኛው እኔ ምንድን ነኝ የሚል ጥያቄ ሲጠይቅ ነው። ሁለተኛው ደግሞ እኔ ምን ላደርግ ወደዚህ ምድር መጣው የሚል ጥያቄ ነው። ሶስተኛ ወዴት እየሄድኩ ነው እና የት ደርሳለሁ የሚል ሶስት ጥያቄ መጠየቅ አለበት። እኔ ምንድን ነኝ ብሎ ሲጠይቅ መልስ መመለስ አለበት። ለዚህ ሰው ያግባም ይመንኩስም ይሾምም ሳይንቲስትም ይሆን ሹፌርም ይሆን ሌላም ነገር ይሁን በየትኛውም ጉዳይ ያለ ሰው እኔ ምንድን ነኝ ብሎ መመለስ አለበት። እኔ ምንድን ነኝ? እኔ አሳ ነኝ ወይ ቢል አይደለም ይሆናል መልሱ። ጅብ ነኝ ወይ ቢል አይደለም ይሆናል መልሱ። አይጥ ነኝ ወይ ቢል አይደለም ይሆናል። አህያ ነኝ ወይ ቢል አይደለም ይሆናል። ፈረስ ነኝ ወይ ቢል አይደለም ይሆናል። በቅሎ ነኝ ወይ ቢል አይደለም። እባብ ነኝ ወይ ቢል አይደለም። ውሻ ነኝ ወይ ቢል አይደለም ይላል። በሬ ነኝ ወይ ቢል አይደለም። ፍየል ነህ አይደለሁም። በግ ነህ አይደለሁም። እንጨት ነህ አይደለም። ድንጋይ ነህ አይደለም። ሳር ነህ አይደለም። ውሃ ነህ አይደለም። መሬት ነህ አይደለም። ነፋስ ነህ አይደለም። እሳት ነህ አይደለም። ምንድነህ? ሰው ነህ። ይህን ማወቅ አለበት ማለት ነው። ሰው መሆኑን አንድ ሰው ማወቅ አለበት ማለት ነው። ሁሉን የሚበላ ከሆነ አይጥ ነው ማለት ነው። ይዘው ሰው አይደለም ማለት ነው። ተንኮለኛ ሆኖ ሰውን ወከም አሮየ ምድር ጽምምት እዘኒሃ እንተ ይትሰም ቃለ ዘይረገያ ጆሮዋ እንደ ደነቆረ እባብና የምትነድፈውን ብቻ ፊት ለፊት እንደምታይ እባብ ነው ይላል። ተንኮለኛ ሰው ማለት ነው። እግዚአብሔር እባብን እሷ ብዙ በደል ስለበደለች እሱም በድሏታል። አንደኛ በእግሯ እንድትሄድ እግር አሳጥቷታል። ሁለተኛ መሬት ለመሬት እንድትሳብ አድርጓታል። ሶስተኛ አፈር እንድትበላ አድርጓታል። አራተኛ ጆሮዋን ነቅሎታል። የእባብን ጆሮዋን እግዚአብሔር
ደፍሮባታል። ስለዚህ እባብ ደንቆሮ ናት፣ የላትም ማለት ነው። እባብ ያላት ምንድን ነው? አይን ብቻ ነው ያላት። ጆሮ የላትም፣ እግር የላትም። አፈሯ ምግቧም ተለውጦ አፈር ሆኗል ማለት ነው። ምን በማድረጓ ሲባል ለእግዚአብሔር ባለመታዘዙ። አሁን ምን ይሆናል? የሚገርመው ጆሮዋ ከነበረበት ላይ ጥቃቅን ቀዳዳዎች አሉ፣ ለላበት መውጫ እንዲሆኗት እግዚአብሔር የተወላት ነው። ጆሮዋ ግን ደፍኖታል። ከዚያ በኋላ ምን ይሆናል? ተመልከቱ። ተጠቅላ ስትተኛ የእባብ መርዝ አንዱ ከጭንቅላቷ አለ፣ አንዱ ከጅራቷ ጫፍ ላይ አለ። ተጠቅላ ስትተኛ ጅራቷን ከጆሮዋ ከነበረበት ላይ ታደርገዋለች። ፀሐይ በሚመታት ጊዜ ጅራቷ ላይ ያለው መርዝ እየቀለጠ ጆሮዋ ከነበረበት ለላበት መውጫ በተተወላት ቀዳዳ እየገባ የገዛ መርዟ ይገላታል። የገዛ መርዟ ይገላታል። ይህ ምንድን ነው? ጆሮ የሌላቸው ተነግረው የማይሰሙ ለእግዚአብሔር ጆሮ የሌላቸው በገዛ ክፋታቸው የሚጠፉ ሁልጊዜ ሰውን ማጥፋትን ብቻና ተንኮልን ብቻ የሚያስቡ ሰዎች እባብ ናቸው ማለት ነው። ምንም የሚያደርጓቸውን የማያውቁ የሚጫኗቸውን የሚጫኑ እነዚህ ነው አህዮች ናቸው። አሁን የምንኖረው በዚህ መልኩ ነው ማለት ነው። በጣም ነው የሚገርማቸው። የሆኑ ሰዎች የሆነ ጉዳይ ያደራጃሉ፣ እኛ እና አህያ እንደ አህያ እንጫናለን። ወይም ሜሞሪ ነው ሰው ማለት ነው። ቱ ጂቢ ስንት ጂቢ ናችሁ ናት? ዋን ጂቢ ኤት ጂቢ ሰርቲቱ ስንት ጂቢ ናችሁ ናት? የምትጫኑ ሚሞሪዎች ናችሁ እናንተ ማለት ነው። አንዱ ፖለቲካ ይጭናል፣ አንዱ ዘፈን ይጭናል፣ አንዱ ፊልም ይጭናል፣ አንዱ ድራማ ይጭናል። ሳታውቀው እንደ አህያ ስትቃዥ ውለህ ታድራለህ ማለት ነው። ይሄ ነው ሚሞሪነት ማለት ማለት። ስለዚህ እኔ ምንድን ነኝ? እኔ አህያ ነኝ ወይ? እኔ ሜሞሪ ነው ወይ ነኝ ወይ? ማንም የሚጭነኝ የገዛ ሰብዕና የለኝም ወይ ብሎ ማሰብ ይገባል ማለት ነው። አንተ አሳ ነህ ወይ? አሳ ጭንቅላቱ አይበላም። እነዚህ ማሰቢያቸው የተበላሹ ሰዎች ናቸው ይላል ቅዱስ ባስልዮስ ዘቂሳር። ማሰቢያቸው የተበላሹ ሰዎች አሳ ይበላል። አንተ አሳ ነህ ወይ? ጅብ ነህ ወይ? ፈረስ ነህ? ፈረስ ዝምድና አትቆጥርም። ዝም ብላ ታገባለች። ያለ ዝምድና ይገባል ማለት ነው። አሁን አውሮፓ ብትሄዱ ፈረስ ነው አክስት አጎት መጋባት ይቻላል። እንዲያውም ፊንላንድ ትመስለኛለች ካልተሳሳት እናት ልጇን እንድታገባ ሁሉ አድርገዋል በህግ ማለት ነው። እንደዚህ ሁሉ የደረሱ ፈረስ ሆነ ማለት ነው። ሰው ፈረስ ነው ወይ? አይደለም። ሰው ውሻ ነው ወይ? በእውነቱ ማለት ውሻ ምን ያደርጋል? ምስጢር ተነግሮት ከሆዱ አያሳድርም፣ አውጥቶ ይጥላል። የተፋውን መልሶ ይልሳል። እኛ የተነገርነውን ሁሉ እንተነፍሳለን። አሁን እኮ ብን ራሱ ይሄ ራሱ ከሰው ይደርሳል ማለት ይህን ራሱ መቅረጽ ብትችሉ ቀርጻችሁ ታስተላልፉት ነበር። እነዚህ ልጆች ለመንቀፍ አይደለም በእውነቱ ማለት ነው። ይህ ሁሉ የምናወራ ውሻ ማለት የተተነፈሰው ሁሉ የት ልተንፍሰው የሚል ውሻ ነው። የተፋውን ደግሞ ይልሳል። ደግሞ ተመልከቱ፣ መልሶ ይናከሳል። የተፋውን የሚልስ ማለት የተናዘዘውን ኃጢአት መልሶ የሚሰራ ሰው ነው። ውሻ ነኝ ወይ? አይደለሁም። ዘንዶ ነኝ ወይ? ግልገልም እናት በግም የሚወጥ ዘንዶ ነው። የዘንዶ ተግባሩ አንዱ ነው። ግልገል ይወጣል፣ እናት በግም ይወጣል። ትልቅ ሰውንም ትንሽ ሰውንም የሚሳደብ ሰው ዘንዶ ይባላል። እግዚአብሔርንም ይሰድባል፣ ድንግል ማርያም ይሰድባል፣ ቅዱሳንም ይሰድባል። ይሄ ዘንዶ ነው። ምንድን ነኝ እኔ? እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼ ሳይጣል ነው በትራዝ ነጠቅ። እስኪ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታሰቡ ነው ወይም በአማርኛ ምንድን ነው የምትሉት? በእንግሊዝኛ ሎጂክ የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩ። በክብር ማለት ማን ይበልጣል? አቤት ሰው በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና በኢምፕሊኬሽን ብላችሁ የምታስቡትን አንድ ሀሳብ ለመጣል ሰው ከጅብ የሚበልጥ ከሆነ በክብር ነገር ግን በሆድ ጅብ የሚበልጥ ከሆነ ኢምፕላይስ ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ብለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው? ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ አትችልም። ትፈነዳለህ ማለት ነው።
የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ፣ የለም የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰው ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድ አንተ በሬ ነህ አይደለም። ምንድን ነህ? ሰው። እዚህ ሰው ነኝ በልውላችሁ። ሰው ነኝ። ተጎንበሰስ እንዳጌል አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ። ቅዱስ ቅድም የንታ መጻ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ስተርጉማላ ስተርጉማቸው ይላል። እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ለምጦ? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች እኛ ኦርቶዶክሳውያን እኛ ቤተክርስቲያናችን እንጠብቃለን ይላል። እዚያ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይህ ምንድን ነው? እንቁራሪትነት። እስኪ በሉ ሁላችሁ ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ በሉ ሁላችሁ እስኪ። ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን ይዩት፣ እስኪ ሆቴሉን ይዩት። ማለዳ ማለዳ መዝሙር፣ ወደ አምስት ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። እዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙርም ያምርሃል። ሰው ነኝ ብሎ ማሰብ